nan hima waeke chaliso arge oromia tiya biya hayu karon biya goni mere da cheki ra marge nan hima abda se na atima በኦሮሞ ህዝብ የነጻነት ንቅናቄ ዙሪያ ጎሰኝነትና ጠባ የሚሉ ቃላቶች ራሳቸው ጠባብና ዘረኛ በሆኑ ባንዳንድ በበላይነት ስሜት በተለከፉ ግለሰቦች ሲነዙ እንሰማለን። የኦሮሞ ግን የኦሮሞ ህዝብ የራሱ የሆነ ታሪክ የራሱ ቋንቋና ባህል ያለው ታላቅ የአፍሪካ ህዝብ ነው። በተለይ የኦሮሞን ህዝብ ወደ ጎሳ በማውረድ ጎሰኛ አድርገው የሚያቀርቡት ራሳቸው አናሳ የሆኑ ትንንሽ የአበሻ የገዥ መደቦች ቁጥራቸው ከኦሮሞ ህዝብ ጋር ሲወዳደር ከ1500ኛ አይበልጥም። ለምሳሌ ዛሬ የኦሮሞን ህዝብ እንደፈለጋቸው ከመሬቱ የሚፈነቅሉ እንዳሰኛቸው በፈለጉ ጊዜና ሰዓት እስር ቤት አግብሮ የሚገርፉትና የሚገሉት የትግራይ ዳግማዊ ወያኔዎች ቁጥር የኢትዮጵያን ህዝብ 500 እንኳን አይሆንም። ሌሎች አማራን እንወክላለን ብለው በስመ የኢትዮጵያ አንድነት የሚያላዝኑ ዘረኞች ደግሞ የኢትዮጵያን ህዝብ ቁጥር 10% እንኳን አይሆንም። ይህ በመሆኑ የኦሮሞን ህዝብ ትክክለኛ ታሪክ ማወቅ አስፈላጊ ይሆናል። ኦሮሞ የሚል መጠሪያ ምንጩ ሆራ ወይንም ሆሩ የተሰኘ ቃል ሲሆን በአብዛኛዎቹ የኦሮሞ ክልሎች ቄዎችና መንደሮች ኦሮሞ እንደ ኦሮሞ ተደርጎ የሚጠራበት ዋናው ምክንያት ቀደም ብሎ ከዘለው ትክክለኛ ትርጉም ተነስቶ ነው። ምንም እንኳን ኦሮሞ የተሰኘው ቃል ከጊዜ ብዛት የተነሳ ኦሮሞ ወደ ተሰኘ ቃል ቢለወጥም የቃሉ ትርጉም ቦታውን ይዞ ይገኛል። ያ ማለት ኮሮ ወይንም ሆሩ የዘር የሐረግ መቀጠልን መብዛትን ወይንም ብዙ ተባዙ የሚል ስነ ልቦና የሚያንጸባርቅ የፍልስፍና መሰረትን የተመረኮዘ አባባልና የእምነት ነጸብራቅ ነው። ይህ ቃል ሰፊ አድማሱን በማስፋፋት ለገንዘብና ለንብረት እንዲሁም ለሆራ ውሃ መጠራ ሆኗል። ለምሳሌ ሆራ ለከብቶች እንደ ፈውስ መድኃኒት ሆኖ የሚያገለግል ሲሆን ሆራን ጠጥቶ የተራቡ እንስሳት ደግሞ ሆሪ ተብለው ይታወቃሉ። የዚህን ቃል ስረ መሰረታዊ ፍልስፍናን በመከተል ገንዘብም ሆሪ ተብሎ ይጠራል። በመርቃት ጊዜም የኦሮሞ የሃይማኖት አባቶች ሆሪ ቡሊ ብለው ይመርቃሉ። ይህም ማለት ዘሬ ወይንም ዘሪሽ ለምልም ወይንም ይቀጥል ይብዛ ማለት ነው። ይህንን የዘር ሐረግ ፍልስፍና በመከተል ኦሮሞዎች ዘራቸውን የሚቆጥሩት በሁለት ዋና የዘር ሐረግ ከፍለው ነው። በዚህ መሰረት ቦሮ አና እና በሪ አንቱ ሁለቱ የኦሮሞ የዘር እንደ ዘር ግንድ በመሆን ይታወቃሉ ሲሆን በሪ ደግሞ ምስራቅ ነው። ወደ ምስራቅና ወደ ምዕራብ የፈለሱ ኦሮሞዎች ማለት ነው። ይህ የኦሮሞ የዘመን አቆጣጠር የኦሮሞ ዘመን አቆጣጠር ደግሞ የኦሮሞ ህዝብን የፍልሰት አቅጣጫ በማንጸባረቅ ወደ ምዕራብና ወደ ምስራቅ የፈለሱ የኦሮሞ የጎሳ ታሪክ መዝግቦ ይዘክራል። ይህንን ሁኔታ ከግንዛቤ ውስጥ በማስገባትና ትክክለኛውን የኦሮሞን የጎሳ እንቅስቃሴ በአንክሮ የሚከታተለው የኦሮሞ የህዝብ አንትሮፖሎጂካል ምርምር ወደ ምዕራብ የፈለሱትን የኦሮሞ ጎሳዎች በአንጋፋና በቁጥሱ ወይንም በታላቅና ከታናሽ ልጅነት ጀምሮ ሲቆጥር በምዕራብ ያሉትንና በመካከለኛ ኦሮሚያ ያሉትን መጫ እና ቱለማ በተባሉ ታላላቅ ሁለት የቦሮ አና ወይንም የቦረና ግንድ ይመደባቸዋል። ቱለማዎች በሰላሌ በሜታ በፍንፍኔ ዙሪያና በሰሜን ፍንፍኔ የሰፈሩ ሲሆን መጫዎች ደግሞ በአምቦ ወሊሶ ወለጋ በኢሉባቦራና በጅማ በተባሉ ስፍራዎች ነዋሪ ናቸው። በሪያንቱ ወይንም በሬንቱ ደግሞ በምስራቅና ሰሜን ክፍለ ሀገራት እንደ ሐረር አርሲ ባሌ ወሎ ከረዩ ራያና ሰሙ ጠቅላላ ወሎና የተወሰነ የትግራይን ክፍለ ሀገር ያጠቃልላሉ ማለት ነው።
kabe nya ke gamtan e gane gutifna dure ita oke adunya basafaru batakta kasafaru batakta tanasto የራሳቸውን የክፍለ በራሳቸው የክፍለ ጎሳ ተከፋፍሎ በአብዛኛው እንደ ቦረና ጎሳ በየቦታው ሰፍሮ ይኖራሉ። በርግጥ የቦሮአና ወይንም ቦረና ክፍለ ጎሳ በጣም ብዙ ናቸው። ለምሳሌ በቦሮአና ወይንም በቦረና ጎሳ ስር ራያና አሰቡ፣ መጫና ቱለማ፣ ሳቦና ጎሳ፣ ዲጋሉ፣ ከረዩ፣ መጣሪ እንደ ዋነኛ የጎሳ ግንድ ሲታዩ እነዚህ ዋነኛ ጎሳዎች ደግሞ በጎቡ፣ በቃሉ፣ ኢሉ፣ ወለጂ፣ ዋዩ፣ ሊባኖ፣ ኖኖ፣ አቤቤ፣ ኮንሶታ፣ ጮረታ እና በመሳሰሉት ዋና ዋና ክፍለ ጎሳዎች ይከፋፈላሉ። ሆኖም ሌሎች እንደ ጅሩ፣ ዋቴ ወይንም ሙራቴ ያሉ ጎሳዎች ወደ ምስራቅ የተንቀሳቀሱ የቦሮ አንቱ ወይንም የባሬንቱ ክፍለ ጎሳ ተብሎ የሚታወቁ የኦሮሞ ጎሳዎች ደግሞ በመንዶ፣ በኢቱ፣ በከረዩና ሌሎች ዋና ዋና የጎሳ ግንድ ተከፋፍለው ሐሮሬሳ፣ ፉለሌ በተባሉ ቅርንጫፋቸው ስር እንደ ሀዊቱ፣ ዳቂቱ፣ ቀርጨብዱ፣ መርጭቱ፣ ወርጅዳ፣ ደንቢቱ፣ ኖኒቱ፣ ዋልዩ፣ አርሲ፣ ኮንቱ፣ ሲራዩ፣ ገላንቱ ወዲቱ በተባሉ ሌሎች ዋና ዋና የጎሳ ሀረጎች ይገኛሉ ማለት ነው። በደፈናው ግን የኦሮሞ ህዝብ ብዛት ከ40 ሚሊዮን የሚበልጥ ሲሆን የኦሮሞ ግዛቶች ዛሬ ሸዋ፣ አርሲ፣ ባሌ፣ ወለጋ፣ ኢሉ አባቦራ፣ ጅማ፣ ሐረርና ክፍለ ሲዳሞን፣ ቦረናን እና የተለያዩ ከፊል ጎጃም እና ገሙጎፋ ውስጥም ኦሮሞች አሉ ይባላል። የኦሮሞ ህዝብ በሁለት ታላላቅ ግዛቶች እንደ ሶሎሎና ማርሳቤት ውስጥም በኬንያ ሲኖሩ ታንዛኒያና ሩዋንዳ ውስጥ አሉ። ስለዚህ ይህ ኦሮሞን ታላቅ ህዝብ ያደርገዋል ማለት ነው። የኦሮሞን ጎሳ ክፍለ ሀገራት ክፍለ ጎሳዎች እንደ ከረዩ፣ እንደ ዋዩ፣ እንደ መጫ፣ እንደ ዲጋሉ፣ እንደ ቦረና ጉጂ የመሳሰሉትን መሆን ሲገባ ኦሮሞን እንዳለ የኦሮሞን ህዝብ እንዳለ ወደ ጎሳ የሚያወርዱ ዘረኞች ሆን ብሎ ለማሳሳት ያደረጉት ነው ማለት ነው። ለማንኛውም የኦሮሞ ሀገር ወይንም ቢየ ኦሮሞ ኦሮም ቢያ ቢዮ ወይንም አፈር ከሚል ቃል ነው የሚመጣው። ቢያ የሚለው ቢዮ ከሚል ይመጣል ማለት ነው። ቢያ ማለት ሀገር ማለት ሲሆን ኦሮሞ ደግሞ የህዝብ ስም ነው። ስለዚህ ቢየ ኦሮሞ ማለት የኦሮሞ ሀገር ማለት ነው። የነን አባባል በመገልበጥ ኦሮም ቢያ ብሎ በመሰየም በኋላም ኦሮሞ ቢያ የዘኛውን አባባል ኦሮሚያ ያሉት የኦሮሞ ነጻነት ግንባር ድርጅቶችና ሌሎችም የአውሮፓ ጻፊዎች ናቸው ማለት ነው። ኦሮም ቢያ ወይንም ኦሮሚያ የ375000 ስኩዌር ማይል ወይንም 600000 ስኩዌር ኪሎ ሜትር የቆዳ ስፋት ያለው ሀገር ሲሆን ፈረንሳይ፣ ጣሊያን፣ ስዊዘርላንድ እና ቤልጂግን እንዲሁም ኒዘርላንድን ሀገሮች ቢቀላቀሉ ኦሮሚያን ያክሉ። በተፈጥሮ ሀብት ደግሞ የአዶላና የሸኪሶ ወርቅ ማምረቻ፣ የቡናና የሌጦ፣ የፊንጫዋ፣ የግቤና፣ የአዋሽ፣ የመልካዋከና ታላላቅ ወንዞች ባለቤት ኦሮሚያ ናት። በአጠቃላይ ጠቅላላ የኢትዮጵያ ዋና ዋና ከተሞች ፍንፍኔ፣ ሐረር፣ ድሬዳዋ፣ አዳማ፣ ነቀምቴ፣ አምቦ፣ ቢሾፍቱ፣ ኤጀሬና ጅማ በኦሮሚያ ውስጥ ነው የሚገኙት። ከዛም ባሻገር የኢትዮጵያ የዋና የውጭ ሀገር ምንዛሪ ማስገኛ ጥሬ ሀብቶች ከኦሮሚያ ነው የሚወጡት። የአየር ሁኔታን መናገር እንኳን ቢያስፈልግ የኦሮሚያ አየር ሁኔታ ከኦሮሚያ አቀማመጥ ጂኦ አቀማመጥ ጋር ነው የሚወሰነው። ስለዚህ ኦሮሚያ በ1400 እና በ2000 ሜትር ከፍታ ከባህር ጠለል በላይ ከፍ ብላ ነው የምትገኘው። እናም ኦሮሚያ በሶስት የአየር ክፍል ነው የሚከፋፈለው። 80% የኦሮሞ ህዝብ
በከፍታ ቦታዎች ላይ ነው የሚኖሩት 20% ደግሞ በቆላማ አካባቢዎች ነው የሚኖሩት ማለት ነው። እና የኦሮሚያ ያየር በአራት ይከፈላል። እነዚህም በኦሮሚኛ ቢራ፣ ቦና፣ አርፋሳና ገና ተብሎ ነው የሚታወቁት። ቢራን በርዬ ማለት በብራ ወቅት ነጋ፣ በገና ወቅት ደግሞ ጨለማ ማለት ነው። ንጋትና መጨለም ክረምትና የመስከረም መጥፋት ያወድሳሉ። በሌላ አባባል የኦሮሞ አመት በመስከረም ይጀምራል ለማለት ነው። እንግዲህ እንደማንኛውም ህዝብ ኦሮሞ ደግሞ የራሱ ፍልስፍና አለው። በኦሮሞ አመለካከት ወይንም በኦሮሞ ፍልስፍና ህይወት ወይንም መኖርና መስራት አይነጣጠሉም። ለዛ ነው ጂሮ ማለት ስራ ማለት ነው። ስለዚህ ጂሩ በኦሮሞ ፍልስፍና ሁለት አመልካከቶችን ይወክላል። ይሁን ጂራ ማለት ያለ የነበረ ወደፊትም የሚኖር የማያረጅና የማይሞት ፈጣሪን ማሰብና ማሰላሰል ሲሆን ይህም ፈጣሪ ዋቃ ይባላል። ዋቃ በአማርኛ እግዚአብሔር ማለት ሲሆን ዋቅ ጂራ ማለት ደግሞ እግዚአብሔር አለ ማለት ነው። ከዚህ ማባባል ጂሩ ወይንም ስራ የሚል ቃል ይወጣል። ያ ማለት ደግሞ ህይወት የእግዚአብሔር ስራ ነው ለማለትና መስራትም ህይወትም ስራ ነው ለማለት ነው። ስራ ያለ ህይወት ያለ ስራ አይኖርምና ይህንን ፍልስፍናን በመከተል ህይወት ከውሃና ከአፈር ከአየር ጋር የተያዘ መሆኑን የሚገልጸው የኦሮሞ እምነት ዋቄፈና ተብሎ ሲታወቅ ዋቄፈና ማለትም በአንድ ፈጣሪ እግዚአብሔርን ማመን ማለት ነው። ዋቄፈታ ማለት ግን በእግዚአብሔር ብቻ የሚያምን ሰው ማለት ነው። በዋቄፈና እምነት መሰረትም እግዚአብሔርን ማመስገንና ማወደስ፣ መለመንና የእግዚአብሔርን ስጦታዎች ሁሉ በፍቅር አይን ማየት ተገቢ ነው። በመሆኑ የህይወት ምሰሶ ነው ብሎ ወደ የሚያምኑበት ውሃ በአመት አንድ ጊዜ በመሄድ እግዚአብሔርን የሚያወድሱት ለዚህ ነው። ይህ ስነ ስርዓት ህሬሳ ወይንም ህሬቻ ይባላል እንደ የአካባቢው ህዝብ ፕሮናንሴሽን ማለት ነው። ይህ የኦሮሞ ህዝብ እምነት ከኩሽ ዘመነ ጊዜ ጀምሮ የነበረ ሲሆን በክርስትናና በእስልምና ሃይማኖቶች መስፋፋትና የአውሮፓያንን የሃይማኖት ጦርነት ተከትሎ ይህ እምነት እንዲጠፋ ብዙ የስነ ልቦና ጦርነቶች ተካሂዶበታል። ይህ ክሩሴድ ተብሎ የሚታወቀው የሃይማኖት ጦርነት እስልምናን ለማጥፋት የታቀደ ጦርነት ቢሆንም የክርስትናን ሃይማኖት ያልተቀበሉ ሁሉ እንዲያልቁ አድርጓል። ይህ በ1095 እና በ1291 ዓመተ ምህረቶች መካከል የተደረጉት የሃይማኖት ጦርነቶች እንደ ዋቅፍና ያሉ እምነቶችን ሲያጠፋ በኋላ ላይ አሸናፊ የሆነው የእስልምና ሃይማኖት ደግሞ ተመሳሳይ ጦርነቶችን በዋቅፍና ላይ አድርሷል። በዚህ የተነሳ በሁለቱ ሃይማኖቶች ጎራ ያልተካተቱ እንደ ዋቅፍና ያሉ ሃይማኖቶች የሚከተሉ ሰዎች ጋላ ወይንም ፔገን ወይንም ኩፋር ተብሎ በውርደት አዘቅት ውስጥ በመጣላቸውና መሪዎቻቸውን በመገደላቸው አብዛኛዎቹ የዋቄፈታ ተከታዮች ወደ ክርስትናና እስልምና ሃይማኖት በመሸሽ ህይወታቸውንና ንብረታቸውን ለማዳን ሞክረዋል። የኦሮሞ ስሞች የዋቄፈናን ሃይማኖት የሚያንጸባርቁ በመሆናቸው አብዛኛው ኦሮሞ የእስልምናንና የክርስትናን ስም መዋስ ግድ ሆኖበታል። በተለይ በትብርት ቤቶችና በዲክሽነሪዎች ውስጥ ጋላ ማለት አረመኔ፣ ጨካኝ፣ እግዚአብሔርን የማያውቅ ኋላቀር ስለሚያሰኝ የመጽሐፍ ቅዱስንና የቁርአን ስሞችን መዋስ አሊያም ክርስቲያን በመሆን የታወቁ ህዝቦችን ስም መዋሱ ጥሩ አማራጭ ሆኖ ተገኝቷል። በአሁኑ ጊዜ የኦሮሞ ማንነት ከውርደት አዘቅት ያንሰራራ በመሰለበት ወቅት አብዛኛው ኦሮሞ ስሙን በመቀየር ለልጆቹም የኦሮሞ ስም ማውጣት የጀመረው ለዚህ ነው። ጂሃድና ክሩሴድ ካልተመለሰ አብዛኛዎቹ ነባር ህዝቦች ወደ እውነተኛ ማንነታቸው በመመለሳቸው የሚቀር አይመስለኝም። ስለ ኦሮሞ ፍልስፍና ይህን ያህል ካልኩ ወደ የገዳ ስርዓት ልምጣ። ያው የኦሮሞን አስተዳደር ወይንም ዘይቤ ወይንም ባህል ወይንም ሃይማኖት በማኳሰስ
ኦሮሞ ካሱን ዲሸሽ ለማድረግ ሲጥሩ የነበሩ ዘረኞች የገዳ ስርዓትን እንጨት እንደማምለክ አድርገው ሲሰብኩ እንደቆዩና አሁንም እንደዛም ወሬ የሚነዙ ብዙ ሰዎች እንዳሉ እናቃለን። ዞሮ ዞሮ የኦሮሞ ራሱን የሚያስተዳድርበት ስርዓት የገዳ ስርዓት ነው የሚባለው። ይህ ስርዓት የኦሮሞን እምነት ባህልና የፖለቲካ ህይወት ሲማራ የቆየ ሲሆን አሁንም የኦሮሞን የፍልስፍና አመለካከት አርት የጊዜ አቆጣጠርና ታሪክ መንገድ አሳይቶ የሚመራ ስርዓት ነው። በገዳ ስርዓት ውስጥ እያንዳንዱ የህብረተሰብ ክፍል አባል የስራ ክፍል ያለው ሲሆን ይህ ኃላፊነት ከ8 ዓመት ካሉ ህጻናት ጀምሮ እስከ 90 ዓመት እድሜ ያሉትን ወንዶችና ሴቶች ይጨምራል። የገዳ ህግ ጥብቅ ህግ በመሆኑ ህግ ከራስና ከሁሉም ሰው በላይ የሚከበርና የሚወደድ ነው። ሴር ኢልሞት አላ ነማማራርቲ የሚል አባባል በኦሮሞ ህዝብ አእምሮ ውስጥ የበቀለ ያስተሳሰብና የእምነት ዘዴ ነው። ከዚህም ባሻገር የገዳ ስርዓት ያስተዳደር የጦርነት የንብረትና የድንበር መከላከልን በዝርዝር ያስቀመጠ ስርዓተ ህግ ነው። በገዳ ስርዓት ህግ ውስጥ ማንም ሰው የመመረጥና የመምረጥ መብት ሲኖረው የምርጫ ማሟያ ደንብ ለምርጫ የሚቀርብ ሰው 40 ዓመት እድሜ መድረስ እንዳለበትም ተደንግጓል። በገዳ ስርዓት ውስጥ የዚህ ደንብ አቆጣጠርና ማስፈጸሚያ ደንብም እያንዳንዱ የህብረተሰብ አባል በእድሜ እንዲደራጅ ያስገድዳል። በዚህ ህግ መሰረት ስርዓቱ እንደሚከተለው ይፈጸማል። እድሜያቸው ከ18 እስከ 16 ለምሳሌ ደበሌ ከ16 እስከ 24 ጋሜ ከ24 እስከ 32 ኩሳ እና እንደዛ የተባለ 40 ዓመት የገባ ሰው አባ ገዳ ይባላል። በርግጥ ይሄ ደግሞ ከኦሮሞ አካባቢዎች ይለያያል። ለምሳሌ ቦረናና መጫ የተለያየ ትንሽ ለየት ባለ መልክ ሊጠሩት ይችላሉ። ድሮ በገዳ ስርዓት ጊዜ 5 ፓርቲዎች ነበሩት። እነዚህም ፓርቲዎች ሮበሌ፣ ምችሌ፣ ሆረታ፣ ዶሎ፣ ብርመጂ ይባላሉ። እነዚህ ፓርቲዎች ለ8 ዓመት ሀገርን ካስተዳደሩ በኋላ ስልጣን ይለቁና በዚህ መልክ 5ቱ ፓርቲዎች በየ8 ዓመቱ ስልጣን ይረካከባሉ። ይህ ማለት የሮበሌ ፓርቲ በ2012 ስልጣን ከያዘ ለምሳሌ ከ40 ዓመት በኋላ ተመልሶ ወደ ስልጣን ይመጣል ማለት ነው። ይህ የተደረገው እያንዳንዱ የህብረተሰብ አባል ሀገር የሚመራ እድል እንዲኖረው ተብሎ ነው። 5 ፓርቲዎች ለ8 ዓመት የማስተዳደር ስልጣን ተረክቦና አስረክቦ ተራ በተራ በሰላም ሀገር ያስተዳድራሉ ማለት ነው። ያ ማለትም በ2012 ዓመተ ምህረት የሮበሌ ፓርቲ ሆኖ የተወለደ ህፃን ልክ 40 ዓመት ሲሞላው ለስልጣን መወዳደር ይችላል ወይንም ትችላለች ማለት ነው። የምርጫ ውድድር እድሜያቸው ከ40 ዓመት በሆኑ ሰዎች መካከል ተደርጎ ከቤት ደረጃ እስከ መንደርና ቀበሌ ከዛም ከወረዳና ክፍለ ሀገር ድረስ ውድድር ተደርጎ ከእያንዳንዱ ቤት ያሸነፉ ሁሉ ወደ ሀገር ደረጃ መጥቶ የኦሮሚያን ፓርላማ ወይንም ጨፌ ኦሮሚያ ወይንም ኦሮሚያ ናሽናል አሰምብሊ ያቋቁማሉ። ከነዚህ ከተወጣጡ ተወካዮች መካከል ደግሞ አባበኩ ወይንም ፕሬዝዳንት ይመረጣል። ይህ ምርጫ የስልጣን ስትራክቸር እንደሚቀጥለው ያዋቅራል። ለምሳሌ አባበኩ ፕሬዝዳንት ሲሆን ሁለተኛ አባበኩ ደግሞ ምክትል ፕሬዝዳንት እስከ ሶስተኛ አባበኩ ድረስ ይኖራል። በአንዳንድ አካባቢ አባ ጫፌ ሊቀመንበር ነው። አባ ዶቢ ስፒከር ኦፍ ዘ ሃውስ አፈ ጉባኤ መሆኑ ነው። አባ ሴራ ደግሞ የህግ ሚኒስትር፣ አባ ለንጋ ጠቅላይ አቃቤ ህግ፣ አባ ዱላ መከላከያ ሚኒስትር፣ አባ ሰአ በእድሜ የተደራጁ ህጻናትና ጎልማሶች የተለያየ ስራ ተሰጥቷቸው የሀገሪቱን ኢኮኖሚ የሚያንቀሳቅሱ ሲሆን ወንዶች እድሜያቸው ከ32 በላይ ካልሆነ ማግባት አይችሉም። ይህም የተደረገው በቂ ተዋጊ ኃይል እንዲኖርና የህዝብን ቁጥር መብዛት ያለምንም በርዝ ኮንትሮል ወይንም ክኒኒ ለመቆጣጠር እንዲቻል ነው። ከጋብቻ በፊት ምንም አይነት የግብረ ስጋ ግንኙነት አይፈቀድም። ልጃገረድ ደፍሮ የተገኘ ሰው በልጅቷ ፈቃድ እንኳን አድርጎት ቢገኝ ተይዞ ለፍርድ ይቀርባል። ፍርዱን የሚያዩት በሀደ ሲቄ የሚመሩ የሴቶች ባለህጎች ናቸው የሚመሩት። እነዚህም ህግ አዋቂ ሴቶች አብዛኛውን ጊዜ ሰውየው እንዲገረፍ ብሎም ከሀገር እንዲባረር ያደርጋሉ። ከሀገር እንዲወጣ የተፈረደበት ሰው ኦርማ ይባላል። ኦርማ ማለት ባዕድ ማለት ነው። ህግ ጥሶ ባዕድ የሆኑ ሰዎች
ደግሞ ተመልሶ ቤተሰቦቻቸው ማየት አይችሉ በእንግሊዘኛ outcast ማለት ነው። እንደዚህ እንደ አውስትራሊያ እንደ ሰፈሩ እንግሊዞች ማለት ነው። ድሮ ከእስር ቤት ተፈቶ መጣ። ሲንቄ ቀጭን በትር ሲሆን ይህ በትር የሴት በትረ ስልጣን ነው። በኩ ደግሞ የፕሬዝዳንቱ በትረ ስልጣን አጭር በትር ነው። ይህንን በትር የራዋያን ጀነራሎች በብብታቸው ስር ይይዛሉ። በአሁኑ ዘመን የሀገር መከላከያ ሚኒስትሩ የጦር አዛዥ ሲሆን ሀደ ሲንቄ ካልተስማማች ጦርነት መነሳትም ሆነ መቆም አይችልም። የንብረት ክፍፍልም ወይንም የእርዳታን ጉዳይ የሚመለከት ብዙ ጊዜ የሚታየው በሴቶች ወይንም አሳየው ምንም ቦራ